ቁልፍ የስኬት መምጫ ስምንት መንገዶች። አንደኛ፣ የራሳችንን አመለካከት መፍጠር። ይህ ማለት ወደ ስኬት የሚያደርሰው መንገድ ምን እንደሆነ መመርመር። ይህን ስናደርግ ዛሬ ላይ የሰራን እንጂ ለነገ እያሳደርን አይደለም። ምክንያቱም ዛሬ ላይ የመሻሻል መንገድ ስለሆነ፣ ስለዚህ መሻሻል ይፈልጋሉ የምትል ከሆነ ተመቻችተህ ከተኛህበት የውድቀትና የተስፋ መቁረጥ አልጋ ላይ ተነስተን ዛሬ ላይ ስራህን ጀምር። ያለ ስራ የሚመጣ ውጤት የለም፣ አይኖርም። ምናልባት ቢኖርም እንኳን የእድሜ ቆይታው አጭር ነው። እድል ወይም ስኬት እስኪመጣ ከመጠበቅ ይልቅ ዛሬ ላይ መስራት የተሻለው አማራጭ ነው። ሁለተኛ፣ ኃላፊነትን መውሰድ። አዎ፣ ኃላፊነትን መውሰድ ለስኬት ምርጥ መንገድ ነው። ኃላፊነትን ስንወስድ ከወትሮ ስራችን ለየት ያለ የስራ አካሄድ እንሄዳለን። ያ ማለት ደግሞ አዲስ ሀሳብ ወደ ጭንቅላታችን ይመጣል። በዚህ ጊዜ አዲስ የሆነ የስራ ለውጥ ይመጣል። በዚህ ላይ የድሮ ስራና አሰራር አስተምሮን ያልፋል ማለት ነው። ያ አዲስ ለውጥ ሲመጣ ደግሞ ስኬት እየቀረበን ይሄዳል እናም እናገኘዋለን። ኃላፊነቶችን መውሰድ በየትኛውም የስራ ዘርፍ ሊመጣ ይችላል። ስለዚህ ወዳጅ፣ ለሌላ ጊዜ እንደ ትምህርት አድርገን እንወሰደው እላለሁ። ሶስተኛው የስኬት መምጫ መንገድ የራስ እንክብካቤን መልመድ። ስኬታማ ለመሆን ሊያስፈልገን ከሚገቡ ነገሮች አንዱ የራሳችን እንክብካቤ ነው። ይህም ማለት በምድር እስካለን ጤንነት የሚያህል ውድ ሀብት የለም። ስለዚህ ጤንነታችንን በተለያዩ ሁኔታዎች መጠበቅ ግድ ይለናል። በአመጋገብ፣ በአግሪ አካል ብቃት እንቅስቃሴ ማድረግ እና የተለያዩ ነገሮችን በመጠቀም ለራስ እንክብካቤ መስጠት ሊረሳና ሊዘነጋ የማይገባ ጉዳይ ነው። ይህ ማድረጋችን ስራችንን በንቃት እንድንሰራ ስለሚያደርገን ለራሳችን የተወሰነ ጊዜ እንስጥላለን። አራተኛ፣ ቆም ብሎ ማሰብ። ስኬታማ ሰው ቆም ብሎ ማሰብ መቻል አለበት። እናንተም ስኬታማ ሰው ሆናለሁ ብላችሁ የምታስቡ ከሆነ ለሁሉም ነገሮች ቆም ብላችሁ ማሰብ ግድና ግድ ይላል። ስለዚህ ቆም ብለህ የምታስብ ከሆነ የተረጋጋና ቁርጥ ያለ ውሳኔ ትወስናል። በዚህ ጊዜ ስኬት ወደ እጅ ትገባለች። ስለዚህ ውሳኔዎችን ከመወሰኔ በፊት ለምንና እንዴት ብለህ ቆም ብለህ ማሰብ ግድ ይላል። አምስተኛ፣ ለዝርዝሮቻችን ቅድሚያ መስጠት። ብዙ ስኬታማ ሰዎች በጣም ብዙ ሀሳቦችን በአእምሯቸው ውስጥ ይመላለሳሉ። ስለዚህ ነው ሳይረበሹና ሳይምታቱ ስራቸውን በስኬት እንዲሰሩ ለዝርዝሮቻቸው ቅድሚያ የሚሰጡት። አዎ፣ ለዝርዝሮቻችን ቅድሚያ መስጠት ስኬታማና ትክክለኛ ስራ እንድንሰራ ይረዳናል። እናም ስኬታማ ሰው መሆን ካሻ እንስጥ፣ ለዝርዝሮቻችን ቅድሚያ እንስጥ እላለሁ። ስድስተኛ፣ ግቦችን ማደራጀት ወይም ማውጣት። ይህ ከአንድ ስኬታማ ሰው የሚጠበቅ ተግባር ነው። ምክንያቱም ግብ የሌለው ስራ፣ ትምህርት አሊያም ሌላ ተግባር ተስፋ የሌለው የጨለማ ጉዞ ነው። ስለዚህ ግቦችን ማውጣት ለምንሰራው ስራ ተስፋን፣ ብርታት፣ ጥንካሬ ይሰጠናል። አለበለዚያ ዋጋ ሌለው ስራ ይሆንብናል። ስለዚህ ግቦችን እናውጣ እላለሁ። ሰባተኛ፣ የስኬት መንገድ። ስኬቱን በአይነ ልቦናው ይሳሉ። ጥናቶች እንደሚያሳዩት ብዙ ስኬታማ ሰዎች ስኬታቸውን ለማምጣት ብርታት እንደሰጣቸው ይናገራሉ። ያንን ማድረጋቸው እቹት ዓላማ፣ ጥንካሬ፣ ትዕግስት፣ ይቻላል ባይነትን ይሰጣቸዋል። ያ ማለት ደግሞ ወደ ስኬት ያመራቸዋል። ስኬቱን በአይነ ልቦናው መሳል እውነታውን እንድታመጡ ይገፋፋቸዋል። ስምንተኛ፣ ከሌሎች ይማሩ። ያ ማለት ሁሉም መልስ ያለው ሰው በዓለም ላይ የለም። አንተ ማታውቀውን ሌላ ሰው በደንብ አድርጎ ሊያውቅ ይችላል። ስለዚህ ወዳጅ፣ ከሌላ ሰው ከመማር አትቦዝን። እናም እላለሁ፣ ያኔ ላስጨነቀ ነገር መልሱን ስታገኝ ለሰዎች ችግር መፍቻ ቁልፍ ይዘህ ትቀርባለህ። ያኔ ከስኬት የሚያግድህ ነገር የለም። በእነዚህ ሁሉ መንገዶች ላይ ፍቅርን ብትጨምሩ ደግሞ ስኬት ማማ ላይ እንደምትወጡ እንዳትዘነጉ። ማለት ብርታትን፣ ጥንካሬን ታገኙና ከሰዎች ጋር በፍቅር ስትኖሩ የስኬትን ጫፍ ትደርሳላችሁ ማለት ነው። ስላዳመጣችሁ ከልብ አድርጌ አመሰግናለሁ። አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። ይህ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። አመሰግናለሁ።